ሰላም ጤና ይስጥልን የተከበራችሁ የሃናን አዲስ ለታዊ ዜና ተከታታዮቻችን፣ አዳዲስ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁ ቆዩም። ሁላችሁም ይህንን ቪዲዮ ላይክ በማድረግ እንድትጀምሩ በአክብሮት እንጠይቃለንም። የምስራቅ አማራ ፋኖ አዛዥ ምሬ ወዳጆ ትንግ በየትኛው አቅጣጫ ቢመጣ ከኛ ያልፍም፣ ያለው ኃይል ተዳክመው ምላሱን ብቻ ነው የቀረ ሲል ተናግሯል። ትንግ ጦርነቱን ሲጀምር በአምስት ግንባሮች ውጊያ በመክፈት ግልጽ ወረራ ሲያደርግ ነበረም። ነገር ግን በደረሰበት ሸንፈት በተለያዩ የጦር ግንባሮች የሚገኘው ኃይሉን እያሸበደለ ወደ ራያ ግንባር ብቻ በማድረግ አጥፍቶ ጠፊ ለመሆን እየተዘጋጀ ቢገኝም ትንግ ወደፊት የሚገሰግስበት ጊዜ ያበቃ በመሆኑ አሁን ላይ አንድ ያለው አማራጭ መጥፋት ብቻ ነው በማለት ፋኖ ምሬ ወዳጆ ለሃናን አዲስ አስረድቷል። የምስራቅ አማራ ፋኖ በተደራጀ ባጭር ጊዜ ውስጥ ከፍተኛ ድል ያስመዘገበ የትህነግን ወራሪ ቡድን ፊት ለፊት ተጋፍጦ ጀብድ የሰራ ፋኖ በመሆኑ ወደፊትም የትግራይን ወራሪ ኃይል በመጋፈጥ ነጻነታችንን በቅንዳችን እናስከብራለን በማለት ፋኖ ምሬ ወዳጆ ለሃናን አዲስ በስልክ ገልጿል። ትህነግ ከሰሞኑ ሌላ አደገኛ ፕሮፓጋንዳ ይዞ መጥቷል። የሐሰትና የውሸት ፕሮፓጋንዳዎችን በማሰራጨት የትግራይን ህዝብና ዓለም አቀፉን ማህበረሰብ በማወናበድ የሚታወቀው ሽብርተኛ የትህነግ ቡድን በተለያዩ ግንባሮች ራሱ በቀሰቀሰው ጦርነት የገጠመውን ከፍተኛ ሰብአዊና ቁሳዊ ኪሳራዎች በተለያዩ መገናኛ ብዙሀን በማህበራዊ ትስስር ገጾች ለማሰራጨት እንቅስቃሴ ላይ መሆኑን ታማኝ ሃናን አዲስ ምንጮቻችን አረጋግጦልናል። ቡድኑ ይህንን እኮ ያለማውን ለማሳካትም ከየግንባሩ አስክሬኖችን ሰብስቦ በመጫን ወደ መቀሌና ሌሎች የትግራይ ከተሞች እየወሰደና በድሮንና በአየር ኃይል የተጨፈጨፉ ንጹሐን ናቸው በሚል ይጠቀምበት መሆኑ ታውቋል። አሸባሪው ትህነግ የቀራቸውን አንድ ጥይት ተኩሰው ባዶ የመጋዘን መሳሪያዎችን እንደሸከፈ አንድ ምጁ ሊሰጣ ሊያም ሊደመሰስ በቀራቸው ሙጣጭ አቅሙ መወራጨትን ጀምረዋል። በመቀለ ማሸጉት የትህነግ አመራሮች በድርድር ስም ከሀገር ለመጥፋት ያደረጉት ሙከራ ከሸከሸፈ በኋላ የመትረፊያ መንገዶች ተቆላልፎባቸዋል። ይህንም ተከትሎ የትህነግ አመራሮች የታጠቁ ጠባቂዎቻቸውን ከስራቸው በማራቅ ንጹሐን ህጻናትና ሴቶችን ለኩይ ግብራቸው ጋሻ በማድረግ በዙሪያቸው ሰብስቧቸዋል። የድሮ ጥቃት ለመከላከል እልፍ ህጻናቶች በጉያቸው የወሸቁት የትህነግ አመራሮች በጣት ለሚቆጠሩ አረመኔዎች ብሎም መንግስት እልፍ ንጹሐንን እንደማይቀጥፍ በመረዳት ሲሆን፣ ሁለተኛ የፕሮፓጋንዳ ስልት በከባድ መሳሪያ ህንፃዎችን በማፍረስ ጦር ግንባር የመሸጋቸውን ህጻናት ሬሳ ሰብስቦ በድሮን ጥቃት እየተገደሉት በማስመሰል የዓለምን ትኩረት ለመሳብ ሌላ ድራማ ለመስራት እቅድ መንደፉ ተደርሶበታል። እውነታውን ዓለም ቀድሞ እንዳያውቀው ማድረግ ይቻላል። ይሄ በኩይ ተግባር ያደፈ የአሸባሪ ቡድን እስከ ወዲያኛው እስኪወገድ ድረስ ሁሉም ኢትዮጵያዊ ከሰራዊቱ ጎን ሊቆም ይገባል በማለት ምንጫችን ለሃናን አዲስ ጥሪ አስተላልፏል። የትግራይ ኃይሎች በአፍሪካ ህብረት የሚመራው የሰላም ድርድር አካል ለመሆን ዝግጁ መሆናቸውን ገልጿል። ትህነግ በሌላ መንገድ ደግሞ የትህነግ ኃይሎች በአፍሪካ ህብረት የሚመራ የሰላም ድርድር አካል ዝግጁ መሆናቸውን ገልጿል በማለት ቢቢሲ ዘግቧል። ትህነግ የሰላም ድርድር ለማድረግ ዝግጁ መሆኑን ያሳወቀው በመንግስትና በትህነግ አማጽያን መካከል ድጋሜ ጦርነት ካገረሸ በኋላ ነው። ከዚህ ቀደም መንግስት የተናጠል ተኩስ አቁም ማወጁን ተከትሎ በሁለቱ መካከል ያለው ጦርነት ስለአምስት ወራት ያክል ጋብ ብሎ ነበር። በዚያ ወቅት ሁለቱ ኃይሎች ወደ ሰላም ድርድር ይመጣሉ የሚል ተስፋ ቢፈነጥቅም እንደ አዲስ ባገረሸው ግጭት ምክንያት ድርድሩ የከሸፈ መስሏል። ኢትዮጵያ መንግስት በተናጠል የተኩስ አቁም ወቅት በአፍሪካ ህብረት መሪነት እንዲሁም አሸማጋይነት ለመነጋገር ዝግጁ መሆኑንና እዚህም ተደራዳሪዎች መሰየሙ አይዘነጋም። ትህነግ በበኩሉ በቀድሞ የናይጄሪያ ፕሬዝዳንት ኦባሳንጆ ከሚመራው የአፍሪካ ህብረት ድርድር ይልቅ በኬንያ የቀድሞ ፕሬዝዳንት አሸማጋይነት ለመነጋገር እንደሚችል ገልጾ ነበረ። የትንደራደር ማን ያደራደረን በሚል አለመስማማት ውስጥ የነበሩት ሁለቱ ኃይሎች ድጋሚ ወደ ጦርነት ገብቷል። በትህነግ ወረራም ጦርነቱ እንደ አዲስ ከተገለገለ በኋላ ትህነግ ያቀረበውን የሰላም ጥሪ የአፍሪካ ህብረት፣ የተባበሩት መንግስታት ድርጅት፣ አሜሪካን ጨምሮ የተለያዩ መንግስታት ደግፈዋል። ነገር ግን ከኢትዮጵያ መንግስት በኩል ግን ይህን የሰላም ጥሪ ተከትሎ በይፋ የተባለ ነገር የለም። ለመሆኑ የትህነግ የሰላም ጥሪ አንድምታ ምንድን ነው? መንግስት ስለ ሰላም ጥሪው እስካሁን በይፋ ምላሽ ለመስጠት ያስፈለገው ለምን ይሆን? የትግራይ ኃይሎች ወይም ትህነጎች በ2015 ዓ.ም የመጀመሪያ ቀን ባወጡት መግለጫ አዲሱ ዓመት በተለይ በትግራይ ተኩስ የማይሰማበት፣ መሰረታዊ አገልግሎቶችና ሰብአዊ እርዳታ የሚቀርብበት እንዲሆን ምኞት እንዳላቸው ገልጸው ነበረ። የአፍሪካ ህብረት ኦሊሶ ኦባሳንጆ በአደራዳሪነታቸው እንደሚቀጥሉ ከጥቂት በፊት ይፋ አድርጓል። በሌላ በኩል አዲሱ የኬንያ ፕሬዝዳንት ዊሊያም ሩቶ የቀድሞ አለቃቸው ኡሁሩ ኬንያታ የኢትዮጵያ መንግስትና ትህነግን ለማቀራረብ ሲያደርጉት የነበረውን ጥረት እንደሚቀጥሉ ገልጿል። የኢትዮጵያ መንግስት ምንም እንኳን ለትህነግ የሰላም ጥሪ ምላሽ ባይሰጥም ከአውሮፓ ህብረት ባለስልጣናት ጋር የተገናኙት
ምክትል ጠቅላይ ሚኒስትርና ጉዳይ ሚኒስትር ደመቀ መኮንን የኢትዮጵያ መንግስት በአፍሪካ ህብረት በሚመራ የሰላም ድርድር ላይ ለመሳተፍ ቁርጠኛ መሆኑን ተናግሯል። የተነገ ሰላም ጥሪ በሁለት ምክንያቶች አከራካሪ ሆኗል ይላሉ የኢትዮጵያ ሰብአዊ መብት ተሟጋች ማህበር ኃላፊ አቶ ያሬድ ኃይለ ማርያም ማብራሪያ ሲሰጡ፣ አንደኛው የሰላም ጥሪ የታወጀው አክቲቭ የሆነ ጦርነት እየተካሄደ ባለበት ወቅት መሆኑ ነው። የሰላም ጥሪ ወጣላት ኃይለ መንግስት ይመስለኛል በተለያዩ ግንባሮች ትህነግ ጥቃት ሰንዝረዋል የሚሉ ዜናዎች ሲሰሙ ነበር። የሰላም ጥሪና ጦርነት አውብሮ እንድትሄዳል የሚለው አንዱ አሳሳቢ ነገር ነው። ኃላፊው ሁለተኛ ከራካሪ ጉዳይ ቡድኑ የሰላም ጥሪ ያወጀው ከፍተኛ ጉዳት ስለደረሰበት ነው። የሰላም ጥሪው ድባ አይደለም ጊዜ የመግዣ እንጂ የሚለው ግምት ነው ይላሉ። እኔ ግን ምክንያታቸው በጦር ሜዳ የበለጠ ጉዳት ላለማስተናገድም ይሁን ሌላ ጥሪውን ባትኩሮት ነው የምመለከተው ይላሉ። የሰብአዊ መብት ተሟጋቹ ማንኛውንም ወገን ለሰላም እድል እንስጥ፣ እኔ ተኩስ አቁማለሁ ካለ ከዚያ በኋላ የሚመጣው ነገር ለሰላም ምን ያህል ቁርጠኛ እንደሆነ ያሳያል ይላሉ። ስለዚህ ትህነግ በእርግጥም ለሰላም ዝግጁ ነው የሚለውን ከዚህ በኋላ ባሉት ጊዜያት የምናይ ይሆናል። እኔ ግን ይህን ጥሪ ውድቅ አላደርገውም። ከ30 ዓመት በላይ ለተባበሩት መንግስታት ያገለገሉት የዓለም አቀፍ የህግ ባለሙያና የቀድሞ ዲፕሎማቱ ባይሳ በተመሳሳይን በበኩሌ እንነጋገር ማለትን በወሩ ግጭት ታሊያም ጦርነት የፖለቲካ ውድቀት ነው፣ ፖለቲካ ላይ መስነፍ ነው ግጭት የሚያመጣው ይላሉ። ሁለቱ ወገኖች መጀመሪያ እንዲሁም ወደ ግጭት ማምራታቸው ስህተት ነው የሚሉት አቶ ባይሳ ኢትዮጵያ ውስጥ ለጠረጴዛ ዙሪያ ተወያይቶ ችግር መፍታት እንደ ድክመት ነው የሚታየው ባይ ናቸው። አሁን የትግራይ ኃይሎች እንነጋገር ሲል የኢትዮጵያ መንግስት ደግሞ ደክመዋል፣ ለዚህ ነው ሰላም የሚሉት እንሰብራቸዋለን የሚል ነገር ይሰማል። ዲፕሎማቱ ጨምሮም ይህን የሚለው መንግስት ብቻ ሳይሆን ተምሯል የምትላቸው ትልቅ ሰዎች ናቸው ይላሉ። ምክንያቱም ምንም ይሁን ምን የሰውን ህይወት ያድናል፣ ኢኮኖሚ እንዳይጎዳ ያደርጋል፣ መሰረተ ልማትን ቀጥፋት ታደጋል፣ ስለዚህ ልበረታታ ይገባሉ በማለት መንግስት ምላሽ ሊሰጥ ይገባል ሲሉ ይመክራሉ። ዘገባው የቢቢሲ ሲሆን እኔ ደግሞ ይህንን ዘገባ ያነበብኩላችሁ በርካታ ዓለም አቀፍ ሚዲያዎች የትህነግ ስትራቴጂክ አዳር መሆናቸው ለማሳወቅና ለማገለጥ በማሰብ ነው። በሌላ መረጃም አማራ እንደ ህዝብ፣ ኢትዮጵያ እንደ ሀገር በርካታ የፖለቲካና ህልውና ብልሽትና ውስብስብ ችግሮች ውስጥ ይገኛሉ። የኢትዮጵያ በሽታ በጣም ስር የሰደደና መሰረታዊ ነው። ብዙ በብሪት የተወጠሩ ትቢት የሞላባቸው ችግሮች፣ ብዙ ሀሰተኛ ትርክቶች እልቆ ቢስ የሆኑ የስህተት የትውልድ አካላት ግዙፍ ሴል የላቸው የበታችነት ስሜት የወለዳቸው በሽታዎች፣ ብዙ የአዋቂዎች ዝምታ፣ ብዙ መርህ አልባ አመራር ስርዓቶች፣ ብዙ የወደፊት ስርዓቶችና ዝርፈ ብዙ መተላለቆች በዚች ሀገር ላይና በአማራ ህዝብ ላይ ካለፈው በበለጠ ወደፊት እየመጣ ይገኛል። የትህነግና ኦነግ ፖለቲካ መነሻና መዳረሻ ብቻ ያለ የፖለቲካ መንገዳቸው በዚች ሀገር ላይና በአማራ ህዝብ ላይ እስካሁን ያስከፈለውን ያህል መስዋዕትነት ካስከፈለ ትህነግና ኦነግ የፈለፈሉትና ጸረ አማራና ጸረ ኢትዮጵያ ትርክት ግተው ያሳደጉት ትውልድ ሲነሳና የተጋተውን መርዝ ሲጠፋ የት እንደሚደረስ ለመገመት ተጨማሪ ምርመራ ሳያስፈልግ ለብይ መሆን ሳይጠይቅ ትግሬን የትግራይን ህዝብና የኦሮሞን ህዝብ አሁናዊ ስሜትና የፖለቲካ መንገድ ማየቱ ብቻ በቂ ነው። ትህነግና ኦነግ አማራውን በተለያዩ ወቅታዊና ዘመናዊ ሽል ትግሮች ተብትቦና ማነቆ ውስጥ አስገብተው አማራው ለሁለንተናዊ ፍጅት እየዳረጉት ቢሆንም አማራው አሁንም ፖለቲካዊ መፍትሄውንና መዳኛ መንገዱን በስሌትና በማጽናትና የትግልን ስልት ተለዋዋጭና ተቀያየሪ በማድረግ ውጤታማ መስራት አለበትም። አሁን ባለ የጦርነት ሁኔታ ውስጥ ደግሞ ትህነግ ጣብቅኝ ውስጥ የሚያስገባና ሉናውን አደጋ ውስጥ የሚያስገባ አዲስ ውሳኔው መውሰኑን አሁን የደረሰን ሰበር መረጃ ያመለክታል። ኢትዮጵያ ያላት ሁሉ ሰላዊ ዘምቶብናል ሲል የሙዚቃ ውስጥ የገባ የትህነግ ኃይል፣ እባካችሁ የኢትዮጵያ ህዝቦች ወደ ዘመቻው ባለመቀላቀል ሉናችን እንዲራዘም ውለታ ዋሉልን ሲል መክረሙን ሰምተናል። ይህ ልመና ሰሚ ጆሮ ሲያጣ የአማራ ልጅ፣ የኦሮሞ ልጅ፣ የሲዳሞ ልጅ ወዘተ ጦርነቱ አይመለከትም እያለ በሀገሩ ቀልድ የማያውቀውን ኢትዮጵያዊ ከጦር ግንባር በወሬ ለማስወጣት ከንቱ ምኞትን ሲገልጽ ተደምጧል። ጌታቸው ባካቹ የኢትዮጵያ ህዝቦች ጦርነቱ ላይ ባለመሳተፍ ተባበሩን ያለውን ጥያቄ የተቀበለው የጌታቸውን ቆርጦ የትህነግን አንደበት ለአንዴና መጨረሻ ጊዜ ለመዝጋት ቃል ኪዳን ገብቷል። በዚህ ሁሉም የኢትዮጵያ ክልሎች በየአካባቢያቸው ያሉትን የትህነግ ቡችሎች ከማጽዳት ጎን ለጎን አንድነታቸውንና አጋርነታቸውን ለማሳየት እንዲሁም የትህነግን ግብአተ መሬት ለማፋጠን ኃይላቸውን አሰባስበው ወደ ግንባር ሊገቡ መሆናቸውን
ከውስጥ ምንጮች የተገኙ ምስጢራዊ መረጃዎች ያመለክታሉ። በዚህም ከክልሎች የተጠዋጡ በድምሩ 391,000 በላይ የልዩ ኃይልና ሚኒሻ አባላት የተነገን ግብአተ መሬት ለመፈጸም አስፈላጊውን ዝግጅት አጠናቀው ወደ ግንባር መግባት መጀመራቸው የታወቀ ሲሆን፣ እነዚህ ወደ ግንባር እየገቡ የሚገኙት የክልል ልዩ ኃይልና ሚኒሻ አባላት ወጥ በሆነ መልኩ የመከላከያ ሰራዊት ዩኒፎርም ለብሰው በመከላከያ ሰራዊት ኮማንዶ የሚመሩና በቀጥታ ትእዛዝ የሚቀበሉ መሆናቸውንም መንግስት ገልጿል። ይህም ኃይል ወደ ግንባር ሲገባ የወገን ኃይል በግንባር የሚያሰልፈው ኃይል ትህነግ እንደመሰከረውም ኢትዮጵያ ያላት ወታደር ሁሉ እየወጋ ነው ብሎ የሰጠን ምስክርነት በተግባር የሚያየው ይሆናል። በዚህም እያንዳንዱ የትህነግ ታጣቂ የወገን ኃይል የመጥለቅለቅ ጣፋንታ እንደሚያጋጥመው ተረድቶ ከወዲሁ ለመንግስት እጅ ለመስጠት ቢዘጋጅ እንደሚሻለው ይመከራል ያሉ ምንጫችን፣ እየሆነ ያለው የትህነግ ቁንጮ አመራሮች በሚግና ብድሮን እየተለቀሙ ባሉበትና ቀላል የማይባል የትህነግ ታጣቂ ጦርነት በቃን ለማናሸነፈው ጦርነት አታድክሙን አትማግዱን ልጆቻችን ወደ ጦር ሜዳ ልካችሁ እናንተ እየተሽለኮለካችሁ ነው የሚል የህዝብ ተቃውሞ በጉል እየተሰማ ባለበት ሁኔታ ውስጥ መሆኑን ስንመለከት ትህነግ እውነትም ግብአተ መሬቱ ተቃርበዋል ያስብ ይላል። የሰሜን ወሎ መታወቂያ የዙ ተፈናቃዮች ለእስርና ድብደባ እንግልት መዳረጋቸውን ገልጿል።